ኪዳን አብርሃም ኪዳን አብርሃም ይስሐቅ ወያዕቆብ ምእመናንከ እግዚአብሔር ሆይ ኢትዮጵያን ጠብቅልን፣ አስማማን፣ አፋቅረን፣ የሚያጣለንን ክፉ መንፈስ ከመሃላችን አርቅልን። እግዚአብሔር ልዩ ነው፣ ኃያል አምላካችን ልዩ ነው። ኃያል አምላካችን ሞትን ድል ነሳው፣ ልዩ ነው። ሞትን ድል ነሳው፣ ልዩ ነው። ጠዋት ተነስታ ማታ ጠፋች፣ የሰው ህሊናን እያባባች። ዓለም ምኗ ነው የማረከው? በመጨካከን ሰው ሊያልቅ ነው። የእኛ ፍቅር የእኛ ጌታ በቸርነት ታደገን፣ እኛ እንደሆነ ኃይል የለን። በቸርነትን ታደገን፣ እኛ እንደሆነ ኃይል የለን። ዋኔን ጌታ እኔን ዋኔን ዋኔን ሰቀሉ ይሉኛል እኔን ይስቀሉኝ። እኔን እኔን ጌታ እኔን ዋኔን ዋኔን አምላኬን አንታልኩት አንቱ ማለትዬ እኔን እኔን ጌታ እኔን ዋኔን ዋኔን መውደቅ ላይ ቀርልኝ ታግዬ ታግዬ እኔን እኔን ዋኔን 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 አምላኬን አምላኬ ስለው ደስ ይለኛል። እኔን እኔን ጌታ እኔን ዋኔን ዋኔን በጨነቀኝ ጊዜ ከተፊ ይልልኛል። እኔን እኔን ጌታ እኔን ዋኔን ዋኔን ዋ ጌታ